ቪዲዮችን ሹት የምታደርጉት በምንድነው? በካሜራ ነው ወይንስ በስልካችሁ ነው? ካሜራችሁ ከሆነ ሹት የምታደርጉት በካሜራችሁ፣ በተለይ ሹት የምታደርጉ ከሆነ ቪዲዮችሁ በካሜራችሁ የምትቀርጹ ከሆነ ከዛስ በኋላ በምን ኤዲት የምታደርጉት? በፒሲ ነው ወይስ በስልካችሁ ነው? በስልካችሁ ከሆነ ኤዲት የምታደርጉት እንዴት አድርጋችሁ ከካሜራችሁ ወደ ስልካችሁ ቪዲዮአችሁን ወይም ፒክቸራችሁን ትራንስፈርም እንደምታደርጉ አሳያችኋለሁ ማለት ነው። በሰውም ካሜራ ሊሆን ይችላል ትቀርጹት፣ ተከራይታችሁም ሊሆን ይችላል ካሜራ፣ የራሳችሁን ካሜራ ሊሆን ይችላል ዋቴቨር ይሁን ብቻ የቀረጻችሁትን ማንኛውንም ቪዲዮ ሹት ያደረጋችሁትን እንዲሁም ፎቶአችሁን ማለት ነው ወደ ስልካችሁ በምን እንዴት አድርጋችሁ ወዲያውኑ ትራንስፈርም እንደምታደርጉ አሳያችኋለሁ ማለት ነው። በጣም ቀላል ነው። የሚያስፈልጋችሁ ምርጥ ዋይፋይ ብቻ ነው። ጥሩ ኮኔክሽን ካላችሁ ወዲያውኑ ወደ ስልካችሁ መቀየር ትችላላችሁ ማለት ነው። እኔ የምጠቀመው ካኖን ነው ካሜራዬ። ሰው እንዴት አድርጌ ወደ ስልኬ ፎቶን ፋይሌን ወደ ስልኬ እንደምልከው አሳያችኋለሁ ማለት ነው። ተከታተሉኝ። በመጀመሪያ ወደ ስልካችን ሄድና አፕ ስቶር ወይንም ደግሞ ፕሌይ ስቶርን አንድ ጊዜ ክሊክ እናደርገዋለን። ከዛ በኋላ ካኖን ኮኔክት ካሜራ ብለን ጽፈለታለን። ይሄን ይከፍትልናል ማለት ነው። ካኖን ኮኔክት ካሜራ የሚለውን እኔ ስላለኝ ኦፕን ነው የሚለኝ ኦፕን ለዋለው። እናንተ ዳውንሎድ ነው የምታደርጉት፣ ፍሪ ነው። ዳውንሎድ አድርጉት። ከዛ በኋላ እንደምታዩት እንደዚህ አድርጎ የእናንተን ዳውንሎድ ያደርግላችኋል ማለት ነው። በመቀጠል ኦፕን ትሉታላችሁ። ከዛ በኋላ ፐርሚሽን ጠይቃችኋል። ሁሉንም አሉ ትሉታላችሁ። ሚለን ምንድነው ኮኔክት እናድርገው ዋይፋዩን፣ ብሉቱዙን እና አክሰስ እንዲያደርግልን ስልካችን ማለት ነው። ሁሉንም ኮኔክት ለማድረግ ስለሆነ ኦኬ ብለን እንወጣለን ማለት። ከዛ ካሜራችን አንድ ጊዜ ከፍተውና ወርታችን እንደምታዩት ሜኑ በትኑ እንጫነውና ሹቲንግ ሴቲንግ ላይ ገብተን ፋንክሽን ሴቲንግ የሚለውን ኦኬ እንለዋለን እዚህ ጋር። ከዛ ፋንክሽን ሴቲንጉ ይከፍትልናል። ዋይፋይ እና ብሉቱዙ ይገናኛል ማለት ነው ከስልካችን ጋር። እዚህ ጋር ሴቲንጉን ተጭነን አንድ ጊዜ ኒክኔም የሚለው ይመጣልና ኒክኔም ይመጣልን። ባይ ዲፎልት የስልካችንን ስም ራሱ ሴቭ ያደርጋል፣ ግን እኛ ደግሞ መጻፍ አለብን ማለት ነው። ከፈለግን የምንፈልገው መጻፍ እንችላለን። እንዲህ አድርጎ ይከፍትልናል። ኮኔክት ነው ማለት ነው። እዚህ ጋር እንደምታዩት እነዚህ ሲሚላር አፖች ናቸው። በመቀጠል ይሄን ሲያመጣልን ሁለት ነገር አለ፣ ኢምፖርት ኢሜጅ እና ሹት የሚል አለ። ከታች ሹት የሚለው ያው ሪሞት ነው። ካሜራችንን በስልካችን ኦን ማድረግ እንችላለን። በስልካችን ሪከርድ እንዲያደርገን ስታርት ማድረግ እንችላለን። እየተቀረጸም ከሆነ ማቆም እንችላለን። ሪሞት ኮንትሮል ከታች ያለው ሹት የሚለው። እኛ አሁን የምንፈልገው ዛሬ ከላይ ያለው ነው ኢምፖርት ኢሜጅ ማለት ነው። ኢሜጃችንን ቪዲዮአችን እንዴት አድርገን ዳውንሎድ እናደርጋለን ከካሜራችን ወደ ስልካችን። ምንም አይነት ኬብል አያስፈልገንም። ይሄ ብቻ አፕ ነው የሚያስፈልገን፣ ፍሪ ነው። ዋይፋይ እንደምታዩት ከላይ ከብሉቱዝ ጋር ኮኔክት ሆኗል። አሁን ኢምፖርት ኢሜጅ የሚለውን አንድ ጊዜ ክሊክ እናደርገዋለን። ስናደርገው እንደዚህ ፖፕ አድርጎ እንግዲህ ሰርች ያደርግልናል። ትንሽ የሚያስፈልገን ጥሩ ዋይፋይ ብቻ ነው። ከዛ በኋላ ጆይን የሚለውን አንዴ ክሊክ እናደርገውና ጆይን እንላለን፣ እንገባለን። አሁንም ትንሽ ሰርች አድርጎ ስልካችንን ያገኘዋል ማለት ነው። ሲያገኘው ኦኬ እንለዋለን። እንደዚህ አድርጎ መርጦ ያመጣልናል ማለት ነው። እንደምታዩት ወዳጆች ይሄ ካሜራችን ላይ ያለው በካሜራችን የተቀረጸ ቪዲዮ ነው። ፎቶም ካለ እንደዚህ አድርጎ ነው የሚያመጣልን። እዚህ ጋር በፈለግ ነው ማለት ነው። ቪው የሚላለ ከታች፣ ጃምፕ የሚላለ ከታች፣ ሶርት የሚላለ ከታች፣ ፊልተር የሚላለ ማለት ነው። እያንዳንዱን እየከፈትን ማየት እንችላለን ማለት ነው። ሶርት ባይ ኔም ባይ ዴት የፈለግነውን አንድ ጊዜ ተጭነን ከዛ እዚህ ጋር ካላንደር አለው። የዛሬ ነው፣ የበፊት ነው፣ የቆየ ነው፣ የምንፈልገው መርጦ ያመጣልናል። እኔ ዛሬ የማርችን ካልኩት ዛሬ እየቀረጽኩ ያሉትን ቪዲዮ መርጦ ያመጣልኛል ማለት ነው። ማናስታውሰው ከሆነ እንደዚህ በዴት ሶርት አድርጎ ያወጣልናል ማለት ነው። አያችሁት? የማርችን ብቻ አመጣልኝ ማለት ነው። እነዚህን ነው የምንፈልጋቸውን የድሮም ካሉ እዚህ ላይ ካሉ ኤስዲ ካርድ ላይ እዚህ ላይ ካለ ማውጣት እንችላለን ማለት ነው። በመጨረሻ እንደምታዩት አሁንም ከታች ኢምፖርት የሚላለ፣ አፕ የሚላለ፣ ዲሊት አለ፣ ጃምፕ አለ፣ ቪው አለ። እነዚህ እንዳስፈልግነታቸው እንጠቀማለን። አፕም አለ፣ ወደ ምንፈልገው አፕ መላክ እንችላለን። ኢምፖርት ካደረግነው ወደ ስልካችን ዳውንሎድ ይሆናል። ወደ ምንፈልግበት ወደ ኮምፒውተራችን ጃምፕም ካደረግነው እንትን ማድረግ እንችላለን። አሁን እዚህ ጋር ምንድነው የምናደርገው? ሴሌክት እናደርገዋለን። እንደምታዩት ሴሌክት እያደረኩ ነው። ሁሉንም ምፈልገውን ጠቅላላ ሁሉንም ስለምፈልገው ሴሌክት አድርጌዋለሁ። ከዛ በኋላ ዳውንሎድ መሆን ይጀምራል ማለት ነው። እዚህ ጋር ማንፈልገው ኢሜጅ ካለ ስኬፕ ዚስ እያልን ስኬፕ እናደርገዋለን ማለት ነው። ግን አሁን ሁሉንም እኔ ስለምፈልጋቸው ሁሉንም ሰሌክት ስላደረኳቸው ሁሉንም ዳውንሎድ ማድረግ ይጀምራል ማለት ነው።
ትንሽ ደቂቃዎች ይወስዳል። እንደ ዋይፋችን ፍጥነት ነው እና ስልካችን እንዳለው ዳታ ነው። ስልካችን ቦታ ካለው ቶሎ ስፔስ ካለው ቶሎ ይወርድልናል። ሲጨርስ ሁሉንም ራይት ምልክት ይሰጥልናል። ከዛ በኋላ እንደምታዩት ኦፕን ፎቶ አፕ ይለናል። ፎቶ ውስጥ ሄደን ወደ ውስጥ ዳውንሎድ ያደርግልን ፎቶ ውስጥ ነው የሚያስቀምጥልን። እዛ ውስጥ እናገኘዋለን ማለት ነው። አንድ ጊዜ ኦፕን የሚለውን ክሊክ አድርገን እንከፍተዋለን። ክሊክ ስናደርገው አያችሁ እዚህ ፎቶ ውስጥ አስቀምጦልኛል እንዳለ የምፈልገውን ቪዲዮ ዳውንሎድ ያደረኩትን ማለት ነው። እዚህ ውስጥ እናገኘዋለን። እንዲያድርገን እዚሁ ኤዲት ማድረግ የፈለግነው ማድረግ እንችላለን ማለት ነው። እንዲህ ነው እንግዲህ በቀላሉ ከካሜራችን ወደ ስልካችን ያለን ፋይል ቪዲዮአችንና ፎቶአችንን ማውረድ የምንችለው። ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስላል። እርግጠኛ ነኝ ይጠቅማችኋል ብዬ አስባለሁ። ከተመቻችሁ ላይክ እና ኮሜንት ሼር ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ። ባይ ባይ።